እንዴት ናችሁ? ደህና ናችሁ ወይ አላችሁ? እኔ ጋር እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ በሌላ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ፣ ላይክ፣ ሼር እንዳትረሱ። በተለያየ ነገር እመጣለሁ ማለት ነው። ዛሬ ደግሞ በምግብ ቀለል ያለ ለራት ለምሳ የሚሆን ምግብ ይዤ መጥቻለሁ ማለት ነው። አብረን እንሰራለን። አብረን ወደ ስራው እንግባ። እንግዲህ ውዶችዬ አሁን አዘጋጅቻለሁ ማለት ነው። አሳያችኋለሁ የሚያስፈልጉንን ነገሮች። በመጀመሪያ የሚያስፈልጉን ነጭ ሽንኩርት፣ የገበታ ቅቤ፣ ሽንኩርት፣ ቲማቲም የተከተፈ፣ ዶሮ የተከተፈ፣ ቃሪያ የፈረንጅ የተከተፈ፣ ሞዘሬላ ቺዝ፣ ቅመም ደግሞ ብላክ ፔፐር፣ ጨው፣ ኦሪጋኖ፣ ኪዩሚ ማለት ነው፣ ከሞን የሚያስፈልገን። ከዛ ደግሞ ቂጣ ያስፈልገናል ማለት ነው። ይሄኛው ያስፈልገናል ማለት ነው። አሁን ወደ ስራው እንገባለን። ለዚህ ቤተሰብ አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ እንዳትረሱ። የሚያስፈልጉ እንግዲህ ውዶችዬ አዘጋጅተናል። መጥበሻችንን ኦሬዲ ግሏል። አሁን እንቀንሷለን ማለት ነው። ግሎልናል። የገበታ ቅቤያችንን እናደርጋለን። ከዛ የሚያስፈልጉን ነገሮች እያየን እንጨምራለን ማለት ነው። አብረን እንጨምር። እንግዲህ ግሎልናል ኦሬዲ። አሁን በነገራችን ላይ በፈለጋችሁበት ሰዓት መመገብ የምትችሉት ምግብ ነው። ቀለል ያለ ነው። ከዛ መጀመሪያ ውዶችዬ ሽንኩርታችንን እንጨምራለን ማለት ነው። ያው ቪዲዮ እንዳይረዝምባችሁ አፈጥነዋለሁ፣ ምክንያቱም ሰዓት እንዳይፈጅ ማለት ነው። እንግዲህ ዶችዬ አታክልቶችን ሁሉንም ጨምረናል። ሽንኩርታችንን አሁን ቅመሞችን እንጨምራለን ማለት ነው። ነጭ ሽንኩርት፣ ኪዩሚ፣ ብላክ ፔፐር፣ ኦሪጋኖ፣ ከዛ ባብሪካ። ይሄንን አላሳያችሁም መሰለኝ። ባብሪካ፣ ከዛ ጨው ነው። እንግዲህ ውዶችዬ ደርሶልናል። አሁን በዚህ ሳህን እንገለብጣለን ማለት ነው። እንግዲህ ለዚህ ቤተሰብ አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር እንዳትረሱ ውዶችዬ። አሁን ወደ ሳንድዊቹን እንዴት አድርገን እንደምንሰራ አሳያችኋለሁ ማለት ነው። አብረን እንገልብጥ። እንግዲህ ውዶችዬ ቪዲዮ ሳልቀርጽላችሁ እዚህ ላይ ባተር አድርቻለሁ፣ የገበታ ቅቤ ማለት ነው። እንዲግልልኝ ይታያችኋል ብዬ አስባለሁ። እንደዚህ ማለት ነው። እንዲግልልን እዚህ ጋር የገበታ ቅቤ አድርቻለሁ። እዚህ ጋር ዶሮዬን እና ቺዝ አድርቻለሁ። አሁን ምን ይቀረናል? መጠቅለል ብቻ ማለት ነው። እንደዚህ አድርገን እናደርጋለን። ከስ አድርገን እዚህ ጋር እንደዚህ እናደርገዋለን ማለት ነው። እንደዚህ እናደርገዋለን ማለት ነው። አሁን ድጋሜ እንሰራለን ማለት ነው። ዶችዬ
ይሄውና እንግዲህ መጀመሪያው ላይ አላሳያችሁም። እንግዲህ እዚህ ጋር ምን እናደርጋለን? ዶሮዋችንን እናደርጋለን ማለት ነው። ከዛ ውዶችዬ ቺዛችንን እናደርጋለን ማለት ነው። የኦሪጋኖ ሽታ ማለት ነው። እንዴት ደስ እንደሚል። ከዛ ውዶችዬ ምን እናደርጋለን? ቀስ አድርገን እንደዚህ እናደርግና ቀስ ብለን ወደ መጥበሻችን እንወስደዋለን ማለት ነው። ያው መጥበሻችን እንግዲህ ውዶችዬ ደርሶልናል። ያው አሁን ምን እናደርጋለን? ለሁለት እንቆርጠዋለን ማለት ነው። ይህንን ይመስላል። አያችሁት? ሳህን አዘጋጅቻለሁ። ሳህን ላይ እናደርጋለን ማለት ነው። እንግዲህ ውዶቼ የሰራነው ምግብ ይሄንን ይመስላል። በጣም ያምራል፣ በጣም ይጣፍጣል እና በጣም አሪፍ ነው። እናንተ በቤታችን ሞክሩት። በጣም ቀላል ነው፣ ሰዓት አይፈጅም፣ ቶሎ የሚደርስ ምግብ ነው እና ውዶችዬ በቤታችሁ ሞክሩት። እንግዲህ ለዚህ ቤተሰብ አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር እንዳይረሳ ውዶችዬ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።